እሺ ሁላችንም እንጸልይ። የዘላለም አምላክ ጌታ እግዚአብሔር ሆይ እጅግ አርገን እናመሰግናለን ለሰው ስንፋስን የሰጠ በዚህ ምድርም ላይ ምኖርበትን ዘመንም ዳርቻም የመደብክልን አንተ ነህ። በእናታችን ማህፀን ሳንኖር ጀምሮ የምታውቀን እግዚአብሔር አምላክ ዛሬም እያንዳንዳችንን ደስት የምታውቅ የምትወስን አምላክ እናመሰግናለን። ከሁሉ በላይ ወደ ልጄ ፍቅር መንግስት ስላፈለስከን ተመስገን። አንተን እንድናውቅ ለአንተ እንድንገዛ ስለጠራህን እናመሰግናለን። አሁንም በስምህ በዚህ ስፍራ ተሰብስበናል። የምናደርገው ነገር ሁሉ የምንናገረው ነገር ሁሉ ማንኛውም ነገር ለአንተ ክብር ይሁን። ለሚሰሙን መታነጽን የሚሰጥ እንዲሆን ይህንንም ጊዜ ሁሉ ጌታ ሆይ ለአንተ አሳልፈን እንሰጣለን። በጌታ በኢየሱስ ክርስቶስ ስም አሜን። ከዚህ ቀጥሎ በጋራ የተሰጠ የተዘጋጀ መግለጫ በንባብ አሰማለሁ። በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል እና በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን መሰረተ ክርስቶስ ቤተክርስቲያን በኢትዮጵያ ህይወት ብርሃን ቤተክርስቲያን በኢትዮጵያ ገነት ቤተክርስቲያን መካከል የነበረው አለመግባባት መፈታቱን በተመለከተ የተሰጠ መግለጫ። የኢትዮጵያ የወንጌል አማኞች ቤተ እምነቶች ህብረቶችና የቤተክርስቲያን አጋዥ ድርጅቶች ቀደም ባሉት ዘመናት በወንጌል ስርጭት በኩል ከፍተኛ አገልግሎት የሰጡና ፍሬያቸውን ጎልቶ የሚታይ ቢሆንም በተደራጀ መንገድ ተቀራርበን ብንሰራ የላቀ ውጤት እንደሚገኝ በመገንዘባችን የጋራ ጉዳዮቻችንን በአንድ ድምጽ የሚያስተጋባ አደረጃጀት ማስፈኑ በመንፈሳዊም ሆነ በአገራዊ አገልግሎታችን ውጤታማና ተጽዕኖ ፈጣሪ ለመሆን ያስችለናል ብለን ስለምናምን በሀገሪቱ ህገ መንግስት የተከበሩልንን መብቶች በአግባቡ መፈጸማቸውን የሚከታተልና ለተግባራዊነታቸውም የሚሰራ የጋራ ተቋም መዘርጋቱ የሚያስገኘው አዎንታዊ ጥቅም ከፍተኛ ስለሆነ በመካከላችን የሚከሰቱ አለመግባባቶች እንደ እግዚአብሔር ቃል በፍቅር ለመፍታት መልካም እድል የሚሰጥና ምሳሌነታችንም ጎልቶ እንዲታይ የሚያስችል ሆኖ በማግኘታችን በሀገራችንም ሆነ በዓለም ዙሪያ በየጊዜው ለሚነሱ ተግዳሮቶችና ከክርስትና አስተምሮ ጋራ ለሚጋጩ አመለካከቶች በተቀናጀ መንገድ ምላሽ ለመስጠትና ምዕመናንም በእምነታቸው ጸንተው እንዲቆሙ ለማድረግ አስፈላጊ ሆኖ በማግኘታችን በሀገራችን በየጊዜው የሚገጥሟት ሀገራችንን በየጊዜው የሚገጥሟት የተፈጥሮና ሰው ሰራሽ አደጋዎች የሚቃለሉበት ግጭቶች የሚፈቱበትና አስተማማኝ ሰላም ለማስፈን የሚደረገው ጥረት ውጤታማ የሚሆንበትን ስራ ለመስራት በጋራ መንቀሳቀስ የሚያስገኘው ውጤታ ከፍተኛ ስለሆነ ከፖለቲካ ከኢኮኖሚ ከማህበራዊ አገልግሎቶች ጋር ተያይዘው በሚነሱ ጥያቄዎችና ተቃውሞዎች ምክንያት ህብረተሰቡ ግጭት ውስጥ እንዳይገባ ለመከላከል ይልቁንም በመከባበርና በመደማመጥ እንዲኖር ለማስተማርና ተጨባጭ ለውጥ ለማምጣት በጋራ መንቀሳቀስ መለኮታዊና ሀገራዊ ኃላፊነታችንን በብቃት ለመወጣት እንደሚያስችለን በማመን የወንጌል አማኞች ቤተ እምነቶችና ህብረቶች የጋራ የሆነ ተቋም እንዲመሰረት በመስማማታችን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአዋጅ ቁጥር 1208 2012 መቋቋሙ ይታወቃል። ካውንስሉ ከተቋቋመበት ዓላማ አንፃር እጅ ለእጅ ተያይዘን ወንጌልን በጋራ በማገልገልና ከመንፈሳዊ አገልግሎታችን ባሻገር በሀገር ልማትና የሰላም እሴት ግንባታ ዘርፍም ሀገራዊ አስተዋጽኦ ማበርከት እንደሚጠበቅን ጠንቅቀን እናውቃለን። ሆኖም ከካውንስሉ መቋቋም በፊት
በተለያዩ አደረጃጀቶች ውስጥ የነበርን ቤተ እምነቶችና ህብረቶች በመሆናችን በቀላል ወደ አንድ አሰራር ማምጣትና መግባባት ሳይቻለን ቆይቷል። በተለይም ካውንስሉ ባዋጅ ከተቋቋመበት ጊዜ ወዲህም ሆነ በፊት የነበሩ ተግዳሮቶችን ለመፍታት ሰፊ ጥረት የተደረገ ቢሆንም ጠለቅ ያለ ውይይትና ምክክር የሚፈልጉ ከውክልና ካደረጃጀት ከደንብና አሰራር ጋር የተያያዙ ጉዳዮች ላይ ስምምነት መድረስ አልተቻለም። ይልቁንም ካንደኛው መደበኛ ጠቅላላ ጉባኤ ጋር በተያያዘ ልዩነቱን በተወሰነ ደረጃ አስፈትቶ ቆይቷል። አሁን ግን ለልዩነታችን ምክንያት በሆኑ ተግዳሮቶች ላይ በስፋት ከመከረን በኋላ ካውንስሉ የተቋቋመበትን ዓላማ መፈጸምና ሀገራዊ ተልእኮውን መወጣት የሚያስችል ቁመና እንዲኖረው ለማድረግ ወሳኝ አምስት ዋና ዋና የልዩነት ነጥቦችና በመለየት ለነርሱም አምስት የመፍትሄ ሐሳቦችን በማስቀመጥ እንደ እግዚአብሔር ቃል በመቀባበልና በመመካከር በጋራ ለመስራት ተስማምተናል። በመሆኑም በሀገር ውስጥና በመላው ዓለም ለምትገኙ የወንጌል አማኞች ስለተደረገው እርቅ ሁላችሁም እንኳን ደስ አላችሁ ይያል። ይህ ጉዳይ በርቅ እንዲጠናቀቅ በተለያየ ጊዜያት በጸሎት ሲተጉ ለነበራችሁ የቤተ ክርስቲያን አገልጋዮች አባቶችና ምእመናን እግዚአብሔር ይባርካችሁ ይያል ልባዊ ምስጋናችን ስናቀርብ በታላቅ ደስታ ነው። ወደፊት በመናደርገው የጋራ እንቅስቃሴ ሁሉ በጸሎትና በመከር ከጎናችን እንድትሆኑ ጥሪያችንን እያስተላለፍ በሁሉም ክልሎችና ዞኖች የምትገኙ አገልጋዮችና ምእመናን በሙሉ ስራዎችን በጋራ በመቀራረብና በመወያየት እንድታከናውኑና ስለተፈጠረው እርቅም በእያላችሁበት እግዚአብሔር እንድታመሰግኑ መልእክታችንን በጌታ ፍቅር እናስተላልፋለን። በተለያዩ ጊዜያት ጉዳይ በርቅ እንዲፈታ ደከመን ሰለቸን ሳትሉ ከአንድ አመት በላይ በጸሎትና በመከር የሚቻላችሁን ሁሉ ስታደርጉ ለነበራችሁ አባቶች ማግሌዎች ምስጋናችን የላቀ ነው። ከዚህ በተጨማሪ በተለያዩ ጊዜያት በልዩ ልዩ መልክ መንገድ ከጎናችን ለቆማችሁና ከፍተኛ ድጋፍ ላደረጋችሁልን ሁሉ በሙሉ እጅግ እናመሰግናለን። እንዲሁም በሌሎች የእምነት ተቋማት የነበረው ችግር በርቅ እንዲፈታ ሲያደርጉ እንደነበረ ሁሉ በእኛም በወንጌላውያን መካከል የተፈጠረው አለመግባባት በራሳችን እንዲፈታ ለመከሩንና ላበረታቱን ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ልባዊ ምስጋናችንን እናቀርባለን። አሁንም በመላው ሀገራችን እውነተኛ ሰላም ሰፍኖ ህዝባችን ለጋራ አንድነትና እድገት ለስራ እንዲነሳ የሚጠበቅብንን መልኮታዊና ሀገራዊ ኃላፊነት ለመወጣት ጠንካራ እንቅስቃሴ ለማድረግ ይወሰን ስለሆነ መላው ህዝባችን በቀጣይ ለሀገር እድገትና ሰላም በመናደርገው እንቅስቃሴ ከጎናችን እንድትቆሙ በጌታ ፍቅር እንጠይቃለን። ይህ ሀገራዊ ጉዳይ በተወሰኑ ወገኖች ወይም ተቋማት ብቻ የሚከናወን ባለመሆኑና በተለይም የሃይማኖት ተቋማት በአንድነት ለሰላም መቆም የሚያስገኘው ውጤት ከፍተኛ ስለሆነ የሃይማኖት አባቶች ከምንጊዜውም በላይ በአንድነት ለሰላም እንድንቆምና ተቀራርበን በጋራ እንድንሰራ ጥሪያችንን በአክብሮት እናስተላልፋለን። ለዚህ በጎ ተግባር መሳካት የሚዲያ አካላት በሙሉ ስለ ሰላምና አንድነት በማስተማርና ህዝብን በማነሳሳት እንድትተኩ ካደረጋል ለማሳሰብ እንሻለን። በመጨረሻም በሀገር ውስጥና ከሀገር ውጭ የምንገኝ ኢትዮጵያውያን በሙሉ ከሀገር ሰላም በላይ የሚቀድም ምንም አይነት ጉዳይ ባለመኖሩ በረጋ መንፈስ በመደማመጥና በመመካከር ሰላም የነገሰባት ኢትዮጵያን ለማየት ከልብ ተነስተን እንድንሰራ ጥሪያችንና መልእክታችን ነው። እግዚአብሔር መጪውን አመት የሰላም ዘመን ያድርግ፣ ሀገራችንን ይባርክ።
كبر كله لجزيابير بيتشايون آمين بزي ملك تسمام تنال كتلا ننصر الله سمعت أسوى قبري بها الله ونجل أمانيو تبات كريستانات كاونسل بريزدانت رين سلزاري ولت إكزابير أملاك حجنين جيكاتر كان نامسكنا لن لألفوت عند عمد كسمنت وراحل جزيه أبيات كريستانات هبرتنا يوانجل أمانيو تبات كريستانات كاونسل توسنوا على مقباباتوش مكنات عند لاي ياغلق قرن على نبرم أون سامونون كجنبوت ور جمرو صفي ويجت بمدرج وده عند النتنا وده مقبابات تنال إخبارنا سلزي قطاي بتأم أتركنا نامس أجنان لن تلك قطاي نو أكمل جمرال هبرتاتين عند تناكر يا دركان كونسلو تقوى قام بتنم دعمو علامة علامة ساكت تلك أستوازو علو كونسلو سقوى قام መንፈሳዊ ነገሮችን ማስከዱ እንደተጠበቀ ሆኖ ከመንፈሳዊ ነገሮችም በተጨማሪ ያው ብዙ ግንኙነት ያለው ነገር ነው ኦፍ ኮርስ ከመንፈሳዊ ነገር ጋራ በአገር ግንባታ ላይ ትልቅ አስተዋጽኦ ለማድረግ ነው የተቋቋመ ነው በሰላም ግንባታም ላይ እንደዚሁ ትልቅ አስተዋጽኦ ለማድረግ ነው የተቋቋመ ነው የወንጌል አማኞች የክርስቲያናት ካውንስል ውጪ ስለ ሰላም ብዙ መናገር የሚችል ሌላ አካል ሊኖር የሚችል አይመስልኝም ያው እኛ በመጽሐፍ ቅዱሳችን ውስጥ ሰላምን ሰጣቸዋለሁ ሰላምን ልክላቸዋለሁ ሰላምን ተውላቸዋለሁ ያለው ጌታ ኢየሱስ ክርስቶስ ነው ሰላም በዚህ በኩል ነው የሚመጣው ስለዚህ ሰላም ለአገር ሰላም አበክረን እንሰራለን እንጸልያለን እናስተምራለን ብዙ በርካታ ስራዎችን እናንቀሳቀሳለን ከልማትም አንጻር አገር ግንባታ ከልማት ተለይቶ የሚታይ አይደለም የጋራ ሀገር ነው ያለን የክርስቲያኖችም የማምኑ ሰዎችም በተለያየ ሃይማኖት ውስጥ ያሉ ሰዎችም ያሉበት የጋራ ሀገር ነው በዚህ የጋራ ሀገር ላይ የበኩላችንን ትልቅ አስተዋጽኦ ለማበርከት ያው ተዘጋጅተን ነው ያለነው ለዚህ ነገር ደግሞ የአምስት አመት ስልታዊ ቅድ የሚባል አዘጋጅተን ብዙ ፋይዳ የማህበራዊ ፋይዳ ኢኮኖሚያዊ ፋይዳ አገራዊ ፋይዳ መንፈሳዊ ፋይዳ ያላቸው ጉዳዮች የተካተቱበት ነው ራይም ያለበት ነው ተልእኮም ያለበት ነው ያ ነገር ለሀገራችን ለማ ትልቅ ስፍራ የተሰጠበትም ጭምር ስለሆነ በአገር ግንባታ ላይ ትልቅ አስተዋጽኦ ለማበርከት ዝግጅት አድርገናል እንግዲህ በዚህ ነገር ላይ ለማት በአጠቃላይ ነው ምን ሄድበት በርግጥ ፎከስድ ሆነ ነገር በኋላ ለልንለይ እንችላለን ምናልባትም ትልቅ ያገርቱ የልማት ቀዳዳ የሆነውን ነገር ለመሸፈን ውይይት በማድረግ ሰፊ ውይይት በማድረግ በምን ላይ የበለጠ ማተኮር እንዳለብን የምንለይበት ሁኔታ ይኖራል በአጠቃላይ ግን ልማት ላይ ትልቅ አስተዋጽኦ ማበርከት እንደሚገባን የተነደፈ ነገር አለ እሱንም እንቅስቃሴ ተጀምሯል አስፍተን እንሄዳለን ነው ማለት ነው በበጎ ፈቃድ ነገርም እዛ ውስጥ ነው የሚኖረው በበጎ ፈቃድ በብዙ ነገር የስነ ምግባር ችግር እንዳጋጥም ሰው እንዳይሳንፍ ለስራ እንዲተጋ ማለት ነው እናስተምራለን እንጸልያለን እናበረታታለን ያው መጽሐፍ ቅዱሳችን በተለይ ከስራ ትጋት ጋራ የስንፍናን በመወገዝ የታወቀ ነው መጽሐፍ ቅዱሳችን ጻያፍ ነገር ነው ነው የሚለው ስንፍና ማለት ነው ስንፍና ሲወገድ ያው በቦታው የሚተካው ትጋት ነው ትጋት ደግሞ ያለ ዕውቀት የሆነ ትጋትም አይደለም ዕውቀት ላይ የተመሰረተ ክህሎት ላይ የተመሰረተ ማስተዋል ላይ የተመሰረተ ጥበብ ላይ የተመሰረተ ትጋት በጣም አስፈላጊ ነው ለዚህ ሀገርም ትልቅ አስተዋጽኦ ሊያበረክት ይችላል ብዬ እኔ አምናለሁና ካውንስሉ በሱ ላይ አተኩሮ ነው የሚንቀሳቀሰው በዙህ ለአብቃይ መስለኛል በጣም ጌታ አርስቶ ይባርካችሁ ጻድቁ አብዶ ባላለሁ የኢትዮጵያ ወንጌላውያን ቤተክርስቲያን ህብረት ፕሬዝዳንት ነኝ ዛሬ የተደረሰው ስምምነት በመጀመሪያ ደረጃ ይሄ መሆንም አልነበረበትም በመጀመሪያ እርግጥ ካውንስሉ በአዋጅ ከመቋቋሙ በፊትም ካውንስል ሊቋቋም ሲባል እኛ ብቻ ሳንሆን ሌሎቹ በኋላ አሁን በኋላ ውስጥ ያሉትም ወገኖች ጥያቄ ነበረን እና በዛ ጥያቄ ላይ ተወያይተን መጨረሻ ቀኑን አላስተውስም እንጂ ካውንስሉ እንዲቋቋም ሁላችንም ተስማማን ሁላችንም ተስማምተን ግዚያዊ አመራር መረጥ ግዚያዊ አመራርም ስንመርጥ ተስማምተን ይመረጥ ነው ሁለት 51 ቦርድ አባላት ያሉት ካውንስል ነው የተቋቋመው
ለአንድ አመት ኃላፊነት ተጣጨው ሰዎች በጊዜያዊነት ተመረጡ ሰዎች አሁን ዝርዝር አስፈልግም አንድ አራት ጉዳዮች እንዲፈጸሙ ነው አንደኛው አዋጁን አዋጅ እንዲታወጅ እንዲከታተሉ ነው ሁለተኛ ረቂቅ ደንብ ሰርተው እንዲያቀርቡ ነው ሶስተኛው ቢሮ እንዲያደራጁ ነው አራተኛው ያን ጊዜ ያልተፈቱ ጉዳዮች ነበሩ እነዚህን ጉዳዮች አጥንተው ሚችሉት እንዲፈቱ ያልቻሉት ነው ወደ ጉባኤ እንዲመለሱ አሁን ከዚህ ጊዜያዊ አካል ወደ ቋሚው ለማሸጋገር የሄደበት መንገድና በዛ ማልክ ለተገዱ ጉዳዮች ላይ እኛ እንደ ኢትዮጵያ ወንጌላዊት ቤተክርስቲያናት አንዳንድ ጥያቄ ስለነበረን በደብዳቤም በአካልም ቀርበን ይሄ ነገር ወደ ሌላ ነው የሚሄደው አይሆንም ብለን አስረድተናል እና አንዳንድ ተግባብተናል አንዳንድም በኃይለ ቃልም ተላወጠናል እና መጨረሻ ቀደም እንደተቀሰው አንደኛው መጀመሪያ መደበኛ ጉባኤ ሲካሄድ ሂደቱን እኛ ስላልተቀበል ኢትዮጵያ ወንጌላዊት ክርስቲያናት እንደው ማልተሳተፈም ጉባኤው ማለት ነው ተቀባይነት የለውም ብለን እኛ ቀረን አንዳንዶቹ አራቱ ውስጥ ቆይተውም የሚችሉትን አርገዋል አልሆነም ስለዚህ ትንትኑ ሰፋ ሰፍቶ ቆየ ያው ሁሉም እንግዲህ ያው ኮንፍሊክት ሲኖር ታቀያለሽ ሁሉም የየራሱን አቅም ይሞክራል እና አቅም ተመካከረናል ማን እንግዲህ ታውቋል ግን በዚህ መንገድ እንደማያዋጣ መቼም ሁሉ ጊዜ ኮንፍሊክት መፈታት ያለበት በሰላም ነው በኮንፍሊክት ማኔጅመንት ዊን ዊን ሲቹዌሽን በሚሉት ነው አንዱ አቶ ሌላው አግኝቶ ሳይሆን ዊን ዊን ከተሸነፍንም ከተጎዳንም እኩል ተጎድተን ግን ለጋራ ጥቅም የሚሆነውን መስመር ተከትለን ወደ ግንቦት 8-9 የተጀመረ ነው ይሄ ነገር እና በአስተዳደራዊ ጉዳይ ይፈታ ወደ ሌላ ነገር ወደ ሌላ ጠርዝ እና ጥግ ከመሄዳችን በፊት ይሄ ጉዳይ ተነጋግረን ንፍታ እርግጥ ከአንድ በላይ ሽማግሌዎች ነበሩ ማከለችን ላይ እኛ ሽማግሌዎችንም ተቀበልናል ሐሳባችንን ሰጥቷል እነሱ ማምጣል አሁን ያውን የደረሰንበት ጉዳይ ሽማግሌዎቹ ካቀረቡት በብዙ አይርቅም እና መጨረሻ ላይ እንግዲህ ምንድነው የሆነው አራት ሰዎች ይሄን ችግር እንድንፈታ ዶክተር ጣሶ እኔ እሳቸው ከካውንስል ፕሬዝዳንት ናቸው እኔ የህብረቱ ከኔ ጋር አንድ ሰው ከኛ ቦርድ ጠቅላይ ጻፊው ደግሞ ቀስ ደረጀ አራት ሆነን እንግዲህ እና እንዳውም የመጀመሪያ ቀን አንተ ስብሰባም ራስሉኝ እኔ ስቄ ነበር ማለት ምን ፈልጋችሁ ነው እንዳልናገር ልታረጉኝ ነው እንዴ ብዬ አይ አይደለም ተባለ ያው ቀጠል ስለዚህ እንደዛ ጋር እንደተጠቀሰው አምስት ዋና ዋና ችግሮችን እኛም ያው እናገረ የነበረውን እነሱ ተቀበሉ ማለት ነው አምስት ዋና ዋና ችግሮች ለዚህ ኮንፍሊክት ለዚህ ችግር መነሳት ምክንያት የሆኑ አምስት ችግሮችን አይደንቲፋይ አረግን ወይም ሶሪ እንግሊዝኛ መጠቀም አልነበረብኝም ለየን ማለት ነው አይ ሰው ሁሉ ይጠቀማል እንግሊዝኛ አረፍተ ነገሩን ሳያስተካክል ብዬ ነው አምስት ዋና ችግሮች ከለየን በኋላ ለነዚህ ችግሮችም አምስት መፍትሄዎች ችግሮቹን የሚመጥኑ መፍትሄዎችን አስቀመጥ ከባዱ ቀን መፍትሄዎቹን ወደ ተግባር ለመለወጥ ተናገርን በአንድ ቀን አንድ ሁለት ሰዎች በጣም አለቀሱ ማለት ከባድ ነበር ያው ታቃላችሁ ተደራደሩ በድርድር ህግ ጥግ ትይዛላችሁ ወደዛ ጥግ ሰውየውን ወደ እናንተ ለመጎተት እንዲመቻችሁ ጥግ ስለምትይዙ እኔ ትንሽ ጥግ ያስኩ ማለት ነው አጥያቴን መዛው ለናዘዝ ብዬ ነው እና ከበድ ያለ ጥያቄ ያቀረብኩ እኔ በኋላ ያው ተነጋግረን ወደ መሃል ሁላችንም ወደ ምንስማማበት ድረስ ስለዚህ በዝርዝሩ ብዙ ዲቴይል አስፈልጋ አይመስለኝም እንግዲህ ይሄንን ችግር ፈተናል እግዚአብሔር ይርስቶን ከዚህ እኛ የተማርነው ዝም ብሎ ርቆ ከመወራወር ችግርን ደግሞ በሌላ መንገድ ለመፍታት ከመሞከር አይታችሁ እንደሆነ ብዙ ጊዜ ችግር ወይም መፈልገው መፍቴ በፍትህም አላገኝም ብሎ የሚያስብ ሰው ሽፍታ ነው የሚሆነው ታውቃላችሁ ወይም በሌላ ቋንቋ መሰራንስ ጀልታገል ይላል እሱ ሰላምን ሊያረጋግጥ አይችልም በፍትህም ቢሆን ፍርድ ቤትም ቢሆን ስንት መጓታት ይኖራል እሱም አይሆንም መነጋገር ሲቻል ለምንድነው ወደ ሌላ ሶስተኛ አካል ለምን ኢንቮልቭ እናደርጋለን እኛው ራሳችን እንፍታ የራሳችን ችግር ስለሆነ መጽሐፉን ያዝን ሰዎች ለምን ነው ማንፈታው ይህን ችግር እንችላለን ተባብለን አመን እውነትም እግዚአብሔር ረዳን ከባድ ስሜቶች መላቀስም አንዳንድ ኃይለ ቃል መላወጥም ቢኖር መጨረሻ ላይ የሌላውን ቁስል ሌላው እየተሰማው እየተገነዘበ
አንዳንዱን ደግሞ ከልክ በላይ ተውርቻለሁ ሚለው ልክ ላይ ሆነም ይችላል ሁሉም በልኩ አውቆ ይሄን ችግር ፈተናል ከዚህ የኛ ትልቅ ትምህርት ነው ያገኘነው ምናልባት በአግራችን የሰላም ሂደት ውስጥም በጊዜም ቢወስድ ተነጋግሮ ችግር መፍታት በጣም አስፈላጊ ነው የሚል ነው ከዚህ በኋላ እኔ በተደጋጋሚ ስናገር ነበር መኪናው የኋላ ማርሽ የለውም ብያለሁ እኔ ስንነጋገር ስለዚህ አንዳንድ ሰው ወደ ኋላ መንዳትም ይፈልጋል እናንተ ቋጠራችሁትን ከኋላ መፍታትም ይፈልጋል እሱ አይሆንም ስለዚህ ወደፊት በመሄድበት ጊዜም ልዩነቶች ሊፈጠሩ ይችላሉ ግን ልዩነቶችን እንዳውም ወደፊት የሰላምና የእርቅ ኮሚሽን የሚባልም እንዲኖር ጭምር አሰብነኛ ለራሳችንም ለሌላም ሊጠቅም ስለሚችል ችግሮችን ተወያይተን ነው መፍታት ያለብን ሰው ከሰው ጋር ሲኖር ቤተሰቡም ቀርቶ በእኛ ሀገር የተባለውን እንሰማቸዋል እግር ከእግር ጋር ይጋጫል ይባላል እና የኔ እግርና እግር የሚጋጩት እኔ ሁለት ነገር ሲገጥመኝ ነው ወይ ደክሞኝ ሲሄድ ነው ወይ በሀሳብ ተይዤ ሲሄድ ነው ስለዚህ እግርና እግር የሚጋጩት ምላስ ደግሞ ጥርስ ምላስን የሚነክሰው አብሮ ስለሚኖሩ ነው ስለዚህ አብሮ ሲኖሩ ልዩነቶች ይፈጠራሉ እና እሱን መፍታት ያስፈልጋል እንግዲህ ይሄ ከሆነ ለሀገርም ሰላም ለእርቅም ለመስራት አቅም ይኖረናል ምክንያቱም ይሄ ሳይሆን ሰላም በንሰብከው እናንተ መጀመሪያ ራሳችሁን አትፈቱም እንዴ ይባላል እና ስለዚህ ክርስቶስም እንዳለው መጀመሪያ ባይን ውስጥ ያለው መሰሶ አውጣና ከዛ ባልንጀራህን ጉድፍታ አውጣለ አደረ የተባለው ጉድፍ ለማውጣትም እኮ ባልንጀራ አይኑን አምኖ ለኔ መስጠት አለበት አልበለዚያ አይኑን ላጠፋ እንደሆነስ ስለዚህ በሚቀድሞ አንዱ የሌላውን ችግር ተገንዝቦ ይሄን ችግር በጋራ ለመፍታት ይሄንበት መንገድ እኛ ምንለው እግዚአብሔር ምርቶናል ብዙ ክርስቲያኖችም ወንድሞቻችን ሲጸልዩ ነበር ጥሩ አይደለም የነበረው ሁኔታ የዚህ ችግር መፈታት የኢትዮጵያን ችግር ዋን ሰርዱን ይፈታል 30 ሚሊዮን ወንጌላውያን የኢትዮጵያ ህዝብ አንድ ሶስተኛ ናቸው አንዳንድ ሰው አሁንም እኛ ማይኖሪቲ ምን መስላችሁ ሰዎች አሉ ሳይያውቁ ቀርተው ማለት ነው አናሳ አይደለንም አሁን ትልቅ ቁጥር ነው ትልቅ ህዝብ ነው የ30 ሚሊዮን ህዝብ በሰላም መኖር ሰላሙን ለሌላው ሊያጋባ ስለሚችል ቀላል እንደምታ አለው በያላስበም አይ ቲንክ በሙሉ ልባችን ነው ወደዚህ ጉዳይ ውስጥ እንመንገባው ስለዚህ የነበሩ አንዳንድ ችግሮች ቀደም እየተጠቀሰው ከወክልና ጋር ከምናን ጋር የተባለው ገብቷቸዋል ማለት እንደሆነ ለምሳሌ ኢትዮጵያ ፓርላማ 544 ወንበር አለው እና 544 ውስጥ 20ውን ለአማራ 20 ብቻ ይገባሉ ለኦሮሚያ ይገባል በትሉ ሊነሳ የሚችለው መከራታ ያላቸው አይደለ እንደሱ አይነት ነገር ተክልም አይደለም እኔ በራሴ መጠን ነው ልብሳውን ድሮ ወገቤ 27 28 ነበር አሁን አይደለም በልኬ ነው እንጂ በማንም ጥብቆ ተሰፍቶልኝ አልኖርም እኔ እንደዛ አይነት ችግሮች ትልቅ ትምህርት አገኝተናል ለሌላውም ሰው ደግሞ የወንጌላውያን የሚባሉ ሰዎች ኢትዮጵያውያን ናቸው መብታላቸው የካውንስሉ ተቀመጠ አዋጅ ለካውንስሉና ለአባላቱ እስከሆነ ድረስ ሌሎችም ሳይሰጉ ያን መብት እንዲጠቀሙ ደግሞ መፍቀድ የግድ ያስፈልጋል ማለት ነው ለሰላም ነገር ግማታ ላይ ድሮም እንሰራው ነገር ነው አሁን ግን አቅም ተጨማሪ አቅም እናገኛለን ምሳሌ መስጠት እንችላለን እኛም እኮ ችግር ነበርን እኛም ፈተናል በዚህ መንገድ ይፈታል ብለን ማስረዳት የሚያስችለንን አቅም አግኝተናል ማለት ነው ይሄ ቀላል አይደለም የሞራል አቅም ማግኘት ማለት ቀላል አይደለም የበጎ ፈቃድ አገልግሎት የግድ ነው እሱ በጎ ከማድረግ አታክቱ ብሎ መጽሐፍ ቅዱስ ያዛል መልካም መስራት አትድከሙ መልካም ለመስራት በርቱ ስለሚል ስለሚያዝ የእግዚአብሔር ቃል በመቸውንም ቢሆን በግል እንደ አንድ ግለሰብ እንደ አንድ ተቋም እንደ ብዙ ተቋሞች ደግሞ አንድ ላይ እንዳሉበት የበጎ አድራጎት ተግባራትን ከሌላው ጊዜ በተሻለ ለመስራት ምን መካከርበት ይሆናል ማለት ነው አሁን እኔ የምወስነው ሳይሆን እንደምናችሁ እግዚአብሔር ለዚህ ታላቀን እንኳን አበቃን እግዚአብሔርን ቃል ሳካፍላችሁ እንግዲህ ከፊት የማያችሁ አገልጋዮች አብዛኞቻችሁ የድሜን ልክ ያገለገላችሁ ታላላቅ ሰዎች ናችሁና በጣም በፍጹም ትህትና ነው ፊታችሁ መቆመው እና በእግዚአብሔር ፊት መቆመው የእግዚአብሔርን ቃል ለማካፈል ሳስብ የመረጥኩት እግዚአብሔር ቃል ሁለተኛ ቆሮንቶስ ምዕራፍ
أرات لاي يالون نو كتر أمست لاي آتك قرال لو كن أصابون دي يازلن كتران دي جمريان بالو ولتن يقولون توس مرافرات كتر عند اسك أمست سلزي مكنيات مرتن دت ستن متن يهاجل جلود سلالن عن تكتم نجر جن ميسافرون سوور نجر تلنا لنا بتنقول عن ملا لسم إخزابير نمكال بوشت عن كلا كلم ونتن بمجلت جن بإخزابير فيت لسوه لنا كلو راسات شنن نامسك جنالن ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው ለነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስ ራሳችንን لنانتا باريوج نادر قلن هنا أصاب لكا فلاتشيو در كوبات مكنات ببيتا كريستيانات جن ألفو سامنت يمساف كدوسن سامنت ناكبر لنا كزيا غار بتغناني اونسيموس نسيب سليمي بالوت سو انستن سن نغاغر ريفلكت سن نادرغ نبرنا كير محل لا ياند حساب متا يي سو مجمريا يتشطو باريا نبرونا مصاف قدوسن سي ترغمو باريا يميلون قال ندي ترغموت ياتوم سنسيتيف يونا قال نونا بلن ماطنات سنجمر باريان باريا بلون يترقموت لذيه نجر تنش حسابين باريا ودي ميلو قال آتك قوركو مصاب كدوسن دمي نجرن يكزيابه اللج يسوس ودي سووش بمتاقزي مصاب كدوسن ميلو يباريان ملك لبسو متا إلا باريا كيتاوچينو باريا دمسو اي سما باريا لميا كنا ونو تقبار تقبيو اوكنا ما يستو لابركتو اتشو يمي قبا كبر يمي چرا اتشو لما ننتا اتشو بزو اكبروت ما يست مبتا اتشو وسن اكما اتشو يتناك كبرا اتشو يتوارد نا اتشو يسوس لمن هين ملك مرت بلن بنتايق دو بزو روكن بانهيد ايهي ملك املاكن ميغلط ملك سلوهنانو ياملاكن بحري ميغلط ياملاكن سابي ميغلط ياملاكن value يميغلط ياملاكن mind يميغلط ومهونونو اكزيابهير انيانس يغنانيين يتغنانيين انداغلغاي كهونا يسو اغلغيوش يسو تكتياوش ይሄን መልክ ከመያዝ ይሄን መልክ ከመውሰድ ውጪ ሌላ ማራጭ የላቸው እግዚአብሔር ራሱን የገለጠበት በሰዎች መካከለ ያሳየው መልክ ይሄ ነው አዳም ተፈጥሮአዊው ሰው ግን ይሄን መልክ አይወደው ይሄ መልክ አይመቸው ይሄን መልክ ብዙም አያደንቀው ተከታዮቹም ቢሆኑ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 13 ላይ እንደምናየው የመጨረሻዎቹ ያገልግሎቱ ቻፕተር ላይ ስናይ ጌታ ኢየሱስን በጣም ኮንሰርን ያደረገው ተከታዮቹ ይሄን መልክ እንዳልያዙ ይሄን ማይንድ ሴት እንዳልወሰዱ ሐዋርያት ሥራ የዮሐንስ ወንጌል ምዕራፍ 13 በግልጽ ይነግረናል። 3 ዓመት አገልግሎት አብረው ቆይተው አገልግሏቸው አስተምሯቸው አሁንም የሚፈልጉት መጎናጸፊያን ነው አሁንም የሚፈልጉት ክብሩን ነው የክብሩን ሸማ መደረብ ነው የከበሬታን ወንበር ከነሙሉ ጥቅሙ ከነ ፕሪቪሌጁ
يفلغوت نبرة جنا ناسم وكنا ترفن لما كابت يكدو نبرة ما بشاج أرقوان جن بزوب على السواتم كامراتشو يوت أتشنج يتاياتشو مقونات أفياونو زفانة كبابي ياللون زفان لاي موتات باي تشالم زفانة كبابي باي هون جرانا كين يفلغو نبرة ناتاچون ما مالج لكوال نزي يالو سووچين مدر لاي تتو مهيدو لبيت كريستيان قطا ياغلغلو دارغينيا نو بيت كريستيان لتقتل اتچلم قدوس وانجيل اندمي نغرن يسوس كبرت لدتو اسك موتو اسك مسقل موتو درس يتغوازبت غوزو عند يسنا ملكوت سو اندمي ناغرو It's a towel mission. Yefuta teluko. Futa we teluko. Yema besha teluko. Nene berene granat. Ta phone me felleg. Agan enten mauta tamratin madreg. Dochin itagel lutin. Mesabseb. Yemengustun situch mastamar. Lagel gain lagel gulutu kwami mesekroch nacho. But in the zaman in the metakut. Megunas afia. Malet yekibir. يشومت يكبول النتن ماجنيا مجلجة نهونا نعلن لوكاس مرافع سرامس كتر عاولت يتفارج سملس يلبسو مجوناس أفيانو دكا مزامرتو كجيت أجار كسوست عمتك ويتابو هلا أهونم هنا جر التكرفم لباتشون يملاو رأي يتاتشون يشفنو ستيل يا مجوناس أفيانو قدينو كدوس ماتيوس الناس أفلن ياكوب النّا يوحناس النّات تمبركك بمبركك يهدك للجوجوا إلى من تشوف وطن سايون مجنون سفينة ما إن من النّات للجوجوا ترون أجرت من يالتشنا بالجوجوا بزوفانو أكبابي كل في هنا بوتا كنّيّا هنا بوتا عنديزو ترون برندي كوناتتو السبات من جتان برن يتكررت عصره مساب كردوس اندامي نغران يهن بس موغيزي تاكوتو يلال يتاكوتو تسلا تاكادمو نونجي اياكيو تككلا يدلم بلواي مسلن يم مكنياتو مرشو نسو مستقل لنا يتاكرو تاسرو بتاكوتو جيزي يسوس كريستوس ملاش كمجرشاو ورات بفيت በመካከላቸው በነበረው ክርክር አንዱ ክርክር አንዱ ሐሳብ ከመካከላችን ታላቅ ሆኖ ይመርጅ የሚያረጋው የሚቆጠረው ማን ነው የሚል ስለነበረ በመካከላቸው ክርክር ሆነ ጌታ ኢየሱስም እንደዚህ ያለ ያዛብ አለቆች እንዲገዟችሁ ታላላቆች በላያቸው እንዲሰለጥኑ ታውቃላችሁ ታላቅ መሆን የሚወድ አገልጋይ ፍተኛ መሆን የሚወድ ባሪያ ስቲ ቺን ቃል ከኔ ጋር በሉ ታላቅ መሆን የሚወድ አገልጋይ ፍተኛ መሆን የሚወድ ባሪያ በመጽሐፍ ቅዱስ ውስጥ በአገልጋይና በባሪያ መካከል ክሊየር ዲስቲንክሽን አለ የቃላት ልዩነት አለ የመጽሐፍ ቅዱስ ተርጓሚዎች ቀደም እንዳልኳችሁ چی باریا متلو کال بتام سنساتیف سلخونچ یه بزرگ سوچن لینا سب نه سلسل برچ چین کال لا با مارینیا تنش اگل گای به میلو تنش شیفت ارگواتا یه گریکو کالگن رولوس نمیلو باریا نه گیتا یسوس کرستوس تلاک مهونی میاد اگل گایی هون تلاک مهونی چالن مریسای کن great مهون يشالل من مري ساي leadership مري ساي تثبت مري في تنيا مهون يفلق جن أقل جاي ساي هون بتأمي بندلو وس degree بارنتون نميوس دو يني principle أي نكية principle هينو بلو أسكام بتو هيدوال سكت لما نزي حالة يسولج لأقل الجل نفسهم لبزوج بيزا لسات إنجي ناقل الجلوت على المتام قبو تلك النت سايحون
ግቡ አገልግሎት ነበር እኔ እበልጣለሁ የሚሉ ደቀ መዛሙርትን ትቶ መሄድ አደጋ መሆኑን የተገነዘበ ጌታ ይቺን የፉክክር ምህዳር ለማጽዳት የተጠቀመው ቪዥዋል ሪንፎርስመንት እግር ማጠብ ነበር እና እግር ሲያጠብ ሁሉንም ሾክ ያደረገ ቤቱን ያስደነገጠ ደቀ መዛሙርት ግራ ይገባቸው ኮንፊውዝድ የሆኑበት በተለይ ጴጥሮስ ከግራ ወደ ቀኝ በሐሳብ የዋዠቀበት እንደሆነ እናያለን ከነዛ ላይ አንድ በጣም ኪ ቃል አለች ቀደም ካነበብኩት ክፍል ጋር ምሄድ ጌታ ኢየሱስ የመጎናጸፊያውንም ሆነ የማበሻውንም ሮል አንድ ላይ አጣምሮ ስለሚያዙ ሚናገር እንደዚህ ይላል ቁጥር 13 እና 15 ላይ መምህርና ጌታ ትሉኛላችሁ እንዲሁም ነኝ እዚህ ቤት ያለው አገልጋይ በጣም እንዲሰማ ፈልጋለሁ እንዲሁም ነን አላለም እንዲሁም there is clear distinction በባሮችና በጌታው መካከል ቤቱ ውስጥ ባሉት ባሮችና ቤቱ ውስጥ ባለው ጌታ መካከል clear distinction ነበር እግራቸውን ካጠበ በኋላ ምሳሌ ትቼላችኋለሁ እንግዲህ እኔ መምህርና ጌታ ስሆን እግራቸውን ካጠብኩ እናንተ ደግሞ እንዲሁ ተጣጣቡ ዘንድ ይገባችኋል የእግዚአብሔር መንግስት እሴትና የዚህ ዓለም እሴት ወገኖቼ ይጣረሳል ስለ ባርነት ጥቂት ልበላችሁ የጥንት ቤተክርስቲያን ሁለት ኮንቪክሽን ነበራት አንደኛው ኢየሱስ ክርስቶስ ጌታ ነው ሁለተኛው ደግሞ እኛ የሱ ባሪያዎች ነን ኢየሱስ ክርስቶስ ጌታ ነው የሚለው እቺስ ለቀባሪ ያረዱት ነው ለእናንተ አልነግራችሁም በሮማን ግዛት ውስጥ በሮማውያን አስተሳሰብ ውስጥ ዘ ካውንተር ካልቸር ነው በጊዜው የነበረው የቄሳርን ወንበር የቄሳርን ዙፋን የቄሳርን ቴሪቶሪ እንደመጋፋት እንደመንካት ነው በመንግስት ላይ እንደመነሳት ነው አምላክን ወክሎ በዚህ አለ የሚባልን አንድ ታላቅ ማይቲ የሆነ ሰው መንካት ነው ያምላክን ወኪል እንደመጠናቆል ነው ኢየሱስ ጌታ ነው ማለት ከዚህም የተነሳ ነው መጽሐፍ ቅዱስ ሲነግረን በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ ሰው እንኳን አይችልም የተባለው ወይም ደግሞ ሮሜ ምዕራፍ 10 ላይ ኢየሱስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብ ብታምን ምን ትሆናለህ ትድናለህ እንግዲህ ኪሪዮ ኢየሱስ ጌታ ነው የሚለው ትልቅ የቤተ ክርስቲያን አስተምሮ ነበር እሱ ብቻ አይደለም ይሁዳ ነው ትንሽው መልእክት ቁጥር 4 ላይ ስትሄዱ ንጉሳችን ጌታችንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይላል ስለ ስተተስተማሪዎች ሲናገር እንግሊዘኛው በደንብ ይገልጸዋል The only master and lord Jesus Christ ምን master and lord ግሪኩ despotes ወይም በእንግሊዘኛው ሲቀያየር ሲራባ የdespotic leader እንደሚባለው አይነት ማለት ነው He is the master master ማለት ባሪያዎች ያሉት ሉዓላዊ ገዢ ታላቅ ባለስልጣን ኪሪየ ታላቅ ስልጣን ያለው ታላቅ ስልጣን ባለቤት ማቴዎስ 20:28 ላይ ሉዓላዊ ሆነ አምላክ ባሪያዎች ያሉት ገዢ ባለስልጣን ኃያል አምላክ መሆኑን ያሳየናል እኛ ወንጌላውያን ብዙ ትምርታችን ልጅነታችን ላይ ያተኮረ ነው የእግዚአብሔር ልጆች መሆናችን ላይ ያተኮረ ነው ነገር ግን ይሄ ልጆች መሆናችንን ያስተማሩን አስተማሪዎች
ባሪያዎች አይደላችሁም ልጆች ናችሁ ብለው የጻፉልን ወንጌላውያን ራሳቸውን አድሬስ ያደረጉት ልጆች ብለው ሳይሆን ባሪያዎች ብለው ነው። ከባሪያ ግዢና ሽያጭ ጋራ ቀደም እንዳልኳችሁ ተያይዞ ይሄ ቃል ብዙ ቦታውን እያጣ ስለመጣ አንተከመው ነገር ግን በባሪያና በአገልጋይ መካከል ዲፈረንስ አለ ሱል ነግራችሁ ፈልጋለሁ ወንድሞቼ። አገልጋይ ኢትስ ፋንክሽን አገልግሎት ፋንክሽን ነው። ባሪያ ግን ማንነት ነው አይደንቲቲ ነው። ባሪያ ግንኙነት ነው። አገልጋይነት ደግሞ ሙያ ነው። ለዚህ ሐዋርያው ጳውሎስ በሮሜ ምዕራፍ 1 ቁጥር 1 ላይ ራሱን ሲያስተዋውቅ የክርስቶስ ባሪያ ፊልጶስ 1 ፊልጵስዩስ 1 1 ላይ የኢየሱስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ ቲቶ 1 1 የእግዚአብሔር ባሪያና የክርስቶስ ሐዋርያ ያው ሐዋርያ ሐዋርያውን ወስዶታል ጆን ባሪያውን አልወሰደው የኢየሱስ ክርስቶስ ባሪያ ይሁዳ 1 1 ራይ 1 2 ላይ ዮሐንስ ራይ በተመለከተ ጊዜ ስለራሱ ሲናገር ለባሪያው ለዮሐንስ ጌታ ኢየሱስ እንደዚህ አለ አንስ ወንጌል ምዕራፍ 12 ቁጥር 16 ላይ እናንተ አልመረጣችሁኝም እኔ መረጥኳችሁ ምክንያቱም ገዢው ወደ ገበያ ወጥቶ ሲገዛ መርጦ የገዛው ገዢው ነው ባሪያው ግዛኝ አላለም ለዚህ ነው መጽሐፍ ቅዱስ በዋጋ ተገዝታችኋል የራሳችሁ አይደላችሁ። ሐዋርያት ሥራ ምዕራፍ 20 ቁጥር 28 በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ተገዛ። ከዚህም የተነሳ ሐዋርያው ጳውሎስ ይህን ጉዳይ ሲጠቀልለው ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክም ራሳችንን ለእናንተ ባሪያዎች እናደርጋለን። እግዚአብሔር ልጆች እግዚአብሔር ቤተሰቦች የደቀ መዛሙርቱ ስብከት ትምህርት በሮማውያን መንግስትና ስርዓት መካከል ካልተቀበልነትን ካላገኘበት ምክንያት አንዱ የሰበኩት ስለ ባርነት ነበር። የሰበኩት ያስተማሩት በእንጨት ላይ ስለተሰቀለው ጌታ እንዴት ባሪያ መሆን ይቻላል የሚል የሪዝን ጥያቄ የሎጂክ ጥያቄ ሮማውያን ያነሱ ነበር። የተሰቀለው ኢየሱስ ክርስቶስ እንዴት ሊያድን ይችላል እንዴት የሱ ባሪያዎች ልትሆኑ ትችላላችሁ የሚል ነው። የመስቀሉ ቃል ስብከት እግዚአብሔር ችግርን ይቀርፋል አንተ በጣም የታወቀ አገልጋይ ማን ኦፍ ጋድ ትሆናለህ ሳይሆን የፈለከው በፈለከው ቀን በፈለከው ጊዜ ታገኛለህ ሳይሆን እግዚአብሔር በፈለከው ጊዜ በፈለከው ሰዓት ያቀርብልሃል ሳይሆን ይልቁን ኢየሱስ ጌታ አንተ ባሪያ ነበር ግልጽ ነበር። ባሪያ ከጌታው አይበልጥም። ዮሐንስ 15:20 በጌታውና በባሪያ መካከል ያለውን ልዩነት መረዳት ወገኖች ተገቢ ነው። የዘመናችን ገበያ ተኮር ራስ ተኮር እና ብልጽግና ተኮር ትምርትና ስብከትን መጋበጥ ምን ይችላል በጌታውና በባሪያ መካከለ ያለውን ዲስቲንክሽን ስናቅ ነው። ሰውንና ፍላጎቱን ማዕከል ያደረገ ከመያቀርብ አጋንንታዊ ትምርትና ፕራክቲስ ነፃ ምን ሆነው ቤት ውስጥ ያለውን ማስተርና የኛን ሮል ስናቅ ነው። እግዚአብሔር አገልጋያችን አይደለም እኛ አገልጋዮቹ ነን። እግዚአብሔር የኛ ባሪያ አይደለም እኛ ባሪያዎቹ ነን። ቃሉ ምንድነው የሚለን? ፊልጵስዩስ 2:5 ላይ በክርስቶስ የነበረ ሐሳብ
በእናንተ ዘንድ ደግሞ ይሁን የትኛው ሐሳብ የትኛው ሐሳብ ፊልጵስዩስ ምዕራፍ 2 ጥንተ ቤተ ክርስቲያን ስትዘምረው የነበረ መዝሙር እንደሆነ ቴዎሎጂ ያጠናችሁ ወንድሞቼ ታቃላችሁ ምዕራፍ 2 ከቁጥር 1 ጀምራችሁ ስታነቡ መዝሙር ነው በእኛ እንደው በስዱ ተጽፎ ነው እንጂ በክርስቶስ የነበረ ያሳ በእናንተ ዘንድ ደግሞ ይሁን እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ይሄኛው ሐሳብ ነው ሐሳቡ ይሄ ነው አንተ ከባርነት እኔ ከባርነት የእግዚአብሔር ልጅና ወራሽ ወደ መሆን እሱ ደግሞ ከመለኮት ወደ ሌላው ጥግ መሆን ቴዎሎጂያኖች እንደሚገልጹት the great exchange ይሉታል በባርነት የሚገለጸው ምንድነው ከተባለ ራስን ባዶ ማድረግ በእግዚአብሔር ፈቃድ ራስን ማስገዛት እስከ መስቀል ሞት ድረስ እንኳን መታዘዝ የዚህ ባርነት ውጤት የዚህ ዝቅታ ውጤት የዚህ ሰብሚሽን ውጤት ምንድነው ከተባለ ይሄው ክፍል የሚነግረን እግዚአብሔር ታማኝ ባሪያውን ያለልክ አከበረው ያለልክ ከፍ ከፍ አደረገው ከስም ሁሉ በላይ ታላቅ ስም ሰጠው ጉልበት ሁሉ እንዲበረከክለት በሰማይ በምድር ያለው ሁሉ ለስልጣኑ ስሜት እንዲያደርግ ሁሉን ሰጠው ይሄ ሁሉ ለምንድን ነው እትሉኝ ባንድ ሐሳብ ላጠቃልል ፈልጋለሁ እኛ እኔን እና ወንድሞችን ያሳደጉ አንድ እናት ነበሩ ሙግዚታችን ማለት ነው እኚህ ሙግዚታችን አዴ ነው ምንላቸው አዴ በጣም የታወቁ በብዙ የበገጠሩ በባህሉ ውስጥ ያለው ብዙ ነገር ያቃሉና ሲደሰቱም አባባላላቸው ሲያዝኑም አባባላላቸውና በተለይ ሲያዝኑ አንደም የሚጠቀመው ቃል ነበረች አባባል ነበረች ያው አቀዩ ሁምነ ሐሪፍ ላቲናኪኒ ገራ ሰሪፍ ላቲናኪኒ ይላሉ እግዚአብሔር ሆይ ላህያ አይሰጠውን ጉልበት ለውሻ አይሰጠውን ልብ ስጠኝ እና ውሾች ስለነበሩን በጣም ምስኪን ውሾች ስለነበሩን ይከፋኝ ነበር እንደዛ ሲሉኝ በጣም ወዳቸው ስለነበረ ያያን ጉልበት ብዙ ኳስችን አላደረኩም ግን የውሻን ልብ ኳስችን አደርግ ነበር ነገሩ እነት ነው አሁን ሲገባኝ በእግዚአብሔር ቤት መናገለግል በእግዚአብሔር ማሳ የቆመንኛ እግዚአብሔር ያህያን ጉልበት የውሻን ልብ ይስጠ አሜን አልሰማው የውሻ ልብ ማለት በትባረርም በትረገጥም ያበሏትም ባያበሏትም ውሻ ዛውደች ይሄን አይነት ልብ እግዚአብሔር ይስጠን ግዲ በዛፍ ቅዱስ የሚለው ያው ስለ ውሻ ልባልን እንጂ የማን ልባልን የክርስቶስን ልባልን የክርስቶስ ልብ የተባለው ደግሞ ፊልጵስዩስ 2 ላይ የተገለጠው ነው ግዲ ወገኖቼ ጌታ ኢየሱስ እንደዚህ አለ ይሄን ክፍል አነብና ጨርሳለሁ ዮሐንስ ወንጌል ምዕራፍ 15 ከቁጥር 12 ጀምሬ አነባለሁ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትዛዜ እቺ ናት አስተያየት አይደለም ምክር አይደለም ትዛዜ እቺ ናት
ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ከእንግዲህ ወዲህ ባሮች አላላችሁ። ባሪያ ጌታው የሚያደርገውን አያውቅምና ወዳጆች ግን ብያችኋለሁ። ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁና እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ለትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ። በድጋሚ እርስ በርሳችሁ እንድትዋደዱ ይሄን አዛችኋለሁ። ለኢትዮጵያ ወንጌላውያን አብያተ ክርስቲያናት የፍሬያማነት መንገዱ የትኛው ነው? የትልቅነት መንገድ፣ የመብዛት መንገድ፣ የከፍታው መንገድ የትኛው ነው? መጽሐፍ ቅዱስም ቢነግረን submission to Christ ለእግዚአብሔር ቃል ሰሚት ያደረገ ለእግዚአብሔር ቃል የተገዛ የባሪያነት እሳቤ ያገልግሎት እሳቤ ለሌላው ዝቅ የማለትን እሳቤ የያዘ ትውልድ የያዘ ፎርስ ወገኖቼ በዚህ ምድር ላይ ለውጥ ማምጣቱ አይቀርም። ሃያላን ዓለምን አለወጧትም ዓለምን አጧት። ሃያላን የሚያደርጉትን ያው ራሻ ዩክሬን ማየት ትችላላችሁ። that's what mighty can do ሃያላን የሚያደርጉት ያንን ነው። ነገር ግን ባሪያዎች የሚያደርጉት ግን የኢየሱስ ክርስቶስን ወንጌል ይዘው በማገልገል የኢየሱስ ክርስቶስን ህይወት ሪፕሮዲዩስ በማድረግ በዚህ ህይወት በዚህ ምድር የእግዚአብሔርን መንግስት ማስፋፋት ነው። ለብዙዎቻችሁ ይሄ እቺ ባርነት የምትለው ነገር ላትጠማችሁ ትችላለች። ግን እግዚአብሔር በኢትዮጵያ ምድር ለወንጌላውያን ብሬክስሩን እንድናደርግ ከተፈለገ ሰርቪስ የሚሰጡ ዝቅ ያሉ መሬት የሚነጠፉ እነሱ እግዚአብሔርን በዚህ ምድር ላይ ከፍ ያደርጉታል። አሜን። እየገባን ነው። እየገባን ያለው እውነት ኢመርጅም ያደረገው ያለው ሪያሊቲ ጊዜው የኤሊቶች አይመስልም። ጊዜው የክርስቶስ የኢየሱስ ባሪያዎች ነው። የኢየሱስ ክርስቶስ ባሪያዎች ወንጌልን ይዘው ደግሞ በዚህ ምድር ላይ እግዚአብሔርን አጀንዳ ያስፈጽሙታል። እንግዲህ እንድትሄዱ ፍሬ እንድታበዙ ፍሬያችሁም እንዲኖር ሾምኳችሁ። እኛ የተሾመን ባሪያዎች ነን። የተላከን ባሪያዎች ነን። በእኛና በጌታችን መካከል ልዩነት አለ። እሱ እኔ መምህርና ጌታ ነኝ አለ እንጂ እሱ እኛ መምህራንና ጌቶች ነን አላለም። ስለዚህ ይሄን ሳቤ ይዘን ወደ የቤታችን እንድንሄድ እግዚአብሔር ይርዳን። ሰላም ለእናንተ ይሁን። ዛሬ በዚህ ስካይላይት ሆቴል የተገኘ ነው። በኢትዮጵያ ወንጌላውያን አብያተ ህብረት ካውንስል እና ወይም በኢትዮጵያ ወንጌል አማኞች ካውንስል መካከል ተፈጥሮ የነበረው ልዩነት አንድ የሆነበት ቀን በመሆኑ ዛሬ በዚህ ሆቴል ላይ ሁለቱ አካላት ጋዜጣዊ መግለጫ መስማማታቸውን ጋዜጣዊ መግለጫ የሚሰጡበት ቀን ነው። ይህም ፕሮግራም በአጋጣሚ እኛ በአዲስ አበባና አካባቢው ቃለ ህይወት ወይም በቀጠና ደረጃ ኢትዮጵያ ቃለ ህይወት ካሏት ቀጠናዎች አንዱ አዲስ አበባ ቀጠና ነው። በዚህ አዲስ አበባ ቀጠና ደግሞ ሁለንተና ታድሶ በመንፈስ ቅዱስ ኃይል የሚል አንድ እንቅስቃሴ አለ። ያንን እንቅስቃሴ ከሚያስተባብሩት መካከል ነን እኛ። የሁለቱን እምነት ወይም ደግሞ የዚህ የአብያተ ክርስቲያናት ህብረትና የወንጌል አማኞች አብያተ ክርስቲያናት ህብረት ካውንስል አንድ መሆናቸውን የሚያበስር ዜና ስንሰማ በጣም ደስተኛ ስለነበርን ይህን ጋዜጣዊ መግለጫ የሚሰጥበትን ቦታ መቻች እንድንሆን ለአዲስ አበባ ቀጠና ይህንን እድል ስለሰጠን እኛም በጣም ደስ ብሎን ስንጸልይበት የነበረ ነው። ቢያንስ ከአንድ ዓመት በላይ የአዲስ አበባ አካባቢ መጋቢያን ተሰባስበን ረጅም ጉዞ በጸሎት ቆይተናል።
አንድ እንዲሆኑ የኢትዮጵያ ቤተክርስቲያን አንድ ከመሆኑ ውጪ ሌላ ድል እንደሌላ ስለምናውቅ ክርስቶስ ያለው አንድ ቤተክርስቲያን ነው። የክርስቶስ አካል እንደመሆናችን አንድ የመሆን ምስጢር ስለሚገባን አንድ እንድንሆን ብዙ ዘመን ጸሎታችን ስለነበረ ይሄ ስኬት ስላገኘን ደስ ብሎን ይሄንን ፕሮግራም እንድናዘጋጅ ስንጠየቅ በደስታ ነው የተቀበልነው። ቦታውን ፋሲሊቴት ከማድረግ አንጻር ይሄንን ስራ እየሰራን ያለነው በዚህ ምክንያት ተገኝተናል። በጣም ደስ ብሎናል። እጅግ በጣም ደስ የሚል ጊዜ ነው። በመላው ዓለም የምትገኙ ቅዱሳን እንኳን ደስ አላችሁ። ከዚህ በኋላ አንድ ስንሆን ነው ቤተክርስቲያን የምትፈወሰው፣ አንድ ስንሆን ነው ኢትዮጵያ የምትፈወሰው፣ አንድ ስንሆን ወንጌል በአደባባይ በጋራ ስንሰራ ወንጌል ሰዎችን ይለውጣል፣ ወንጌል ህይወትን ያድሳል፣ ወንጌል አስተሳሰብን ይፈውሳል፣ ወንጌል ህይወት ቀያሪ ነው። የዚች ምድር ታሪክ መለወጥ የሚቻለው እንደ ቤተ እምነት አንድ ሆነን ወንጌል መስራት ስንችል እንደሆነ ስለሚገባን ይሄንን እድል መፈጠሩ በጣም ደስ ብሎናል። እግዚአብሔርን ከልብ እናመሰግናለን። ሚዲያዎችንም ከልብ እናመሰግናለን። ተባረኩ።